በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ፋኑኤል ዘወርሃ የካቲት። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ ወርሃ የካቲት የሚነበብ የገናናው ክቡር ሰዳዴ ሰይጣናት ሊቀ መላእክት ቅዱስ ፋኑኤልን ድርሳን እነሆ ለሶስተኛ ጊዜ እንነግራችኋለን። የቅዱስ ፋኑኤል ሊቀ መላእክት ወመጋቤ ድንግል ወሰዳዴ አጋንንት ጸሎቱና በረከቱ ሕይወትን የሚያድለን ይሆን። ወደ አምላከ ምሕረት እግዚአብሔር የምታደርሰንና ነፃ የምታወጣንን ክርስቲያናዊ ግብረ ንስሐንም ያስፈጽመን በየጊዜውና በየሰዓቱ ለዘላለሙ አሜን። የሊቀ መላእክት ቅዱስ ፋኑኤል አምላክ በሆነ እግዚአብሔር ፍቃድ በከበረች ታላቋ ቅድስት አገር ኢትዮጵያ አውራጃዎች ሁሉ በነገሰ በንጉሥ ዞስካሌ ዘመን መጻሕፍትን የሚመረምር አንድ ጽራዊ ሊቅ ከአዶሊስ ወደብ ተነስቶ ወደ አክሱም መጣም። በዚያም ተቀምጦ ከታላቋ ቅድስት አገር ኢትዮጵያ ከተሞች አንዷ የምትሆን የአክሱምን የግንቦቿን ጸዳል አመሰራረቷንም ሁሉ ተመለከተም። ከቀድሞ ጀምሮ ስለ ብዙ ልዕልናዋና ገናንነቷ የተጻፉ መጻሕፍትንም ይመረምር ዘንድ ጀመር። ኢትዮጵያዊ ሊቅ ብእሲ እግዚአብሔር ስለ ቅድስት አገር ኢትዮጵያ ከብሉያትና አዲሳት መጻሕፍት በአስተዋጽኦ የጻፋትን አንዲት መጽሐፍ አገኘም። እርሷም እንዲህ ትላለች፣ እግዚአብሔር መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤልን የገሊላ አውራጃ ወደምትሆን የቤተ ሳይዳ ሰው ሐዋርያው ቅዱስ ፊልጶስ ዘንድ ላከው። መልአኩም ተነሣ፣ ከኢየሩሳሌም ወደ ጋዛ በሚወስደው ምድረ በዳ ሂድ አለው። ይህ ሐዋርያ ቅዱስ ፊልጶስ በአምላኩ እግዚአብሔር ትእዛዝ ሄዶ የኢትዮጵያ ንግሥት እንደ ኬጃን ደረባ የጋዛውያን መጋቢያቸውን ኢየሩሳሌም ሰግዶ በሰረገላውም ላይ ተቀምጦ የነቢዩ ኢሳይያስን መጽሐፈ ትንቢት እያነበበ ሲመለስ አገኘው። መንፈስ ቅዱስም ሐዋርያው ቅዱስ ፊልጶስ ሂድ፣ ይህንን ሰረገላ ተከትለው አለው። ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል እየረዳውም ፈጥኖ ሰረገላው ዘንድ ደረሰም። ቅዱስ ፊልጶስም ጃንደረባውን የምታነበውን ታውቋለህን አለው። ጃንደረባውም የሚያስተምረኝ ሳይኖር እንደምን አውቃለሁ አለው። ወደ ሰረገላውም ወጥቶ ከእሱ ጋር ይቀመጥ ዘንድ ቅዱስ ፊልጶስን ለመነው። የሚያነበውም የትንቢት ቃል እንደ በግ ሊታረድ መጣም፣ በሚሸልተውም ፊት ዝም እንደሚል በግ እንዲሁ መከራም በተቀበለ ጊዜ ታገሰ። ፍትሐ መለኮቱ ይገለጽ ዘንድ ጀመረም። ልደቱን የሚናገር ማን ነው? ሕይወቱ ከምድር ተወግዷልና የሚል ነበር። ይህን የኢትዮጵያ ንግሥት እንደ ኬሹም ኢትዮጵያ የጃንደረባ ወንድሜ ሆይ ይህ ነቢይ ኢሳይያስ የሚናገረው ስለ ራሱ ነውን ወይስ ስለ ሌላ ነውን? እባክ ንገረኝ አለው። የጌታችንና የመድኃኒታችንን የአምላካችንም ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ፊልጶስም ጌታችን ኢየሱስ ክርስቶስ በራሱና በአባቱ መንፈስ ቅዱስም ፈቃድ የጠፋውን ሊፈልግ ዓለምንም ሊያድን መጥቶ ሥጋን ለብሶ ተገልጾ እንደ ተመላለሰ በየጥቂትም አድጎ ጎዳናውን ይጠርግ ዘንድ አስቀድሞ በላከው አገልጋዩ ቃለ አዋዲ መጥምቅ ቅዱስ ዮሐንስ እጅ እንደ ተጠመቀ በኢየሩሳሌም አደባባዮች እንዳስተማረም መከራን ተቀብሎ ተሰቅሎ እንደ ሞተ በሦስተኛውም ቀን ተነስቶ ወደ ሰማያት እንዳረገም በአባቱም ቀኝ እንደ ተቀመጠም ለሕያዋን ሊፈርድላቸው በሙታንም ሊፈርድባቸው እንደሚመጣ ዓለም ሳይፈጠር አስቀድሞ ከአባቱና ከመንፈስ ቅዱስ ጋር ያለና የነበረም ዓለምንም አሳልፎ የሚኖር ነውና ለመንግሥቱ ፍጻሜ እንደሌለው አስተማረው። ሐዋርያ ቅዱስ ፊልጶስም መጽሐፈ ኢሳይያስን እየተረጎመለት ሲጓዙ ውሃ ወዳለበት ደረሱ። የኢትዮጵያ ንግሥት እንደ ኬሹም ጃንደረባውም እነሆ ውሃ መጠመቅን ማን ይከለክለኛል አለም። ሎሌዎቹንም ሰረገላውን ያቆሙለት ዘንድ አዘዛቸው። ባቆሙለት ጊዜም ቅዱስ ፊልጶስና ይህ የኢትዮጵያ ንግሥት እንደ ኬሹ አብረውት ወረዱ። ቅዱስ ፊልጶስም አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አጠመቀው። ከውሃው ከወጡ በኋላ ግን ጃንደረባው ቅዱስ ፊልጶስን አላየውም። አስቀድሞ ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል ልኮ
ሐዋርያ ቅዱስ ፊልጶስን ያዘዘለት መንፈስ እግዚአብሔር ቅዱስ ፊልጶስን ወደ ሌላ ስፍራ ወስዶታልና የኢትዮጵያ ንግሥት እንደ ኬሹም የጋዛ አውራጃ ገዥም ወደ ሀገሩ ቅድስት ሀገር ኢትዮጵያ ገብቶ ሁሉንም ነገራቸው። ለኢትዮጵያውያን ሁሉ ጌታችን ኢየሱስ ክርስቶስ የጠፋውን ሊፈልግና ሊያድን ወደ ዓለም መምጣቱ እንደ ተፈጸመ አስተማራቸው። መጽሐፈ ኦሪት ስለ ኢትዮጵያውያን ሳይነግራቸው አስቀድሞ የሚያውቁ ያላስተዋሉትንም ፈጥነው የሚረዱ ትችላለችና። ዳግመኛም ሕዝበ እግዚአብሔር ስለሚሰኙ እኒ ኢትዮጵያውያን በታመነ ወዳጅ ንጉሠ እስራኤል ነቢዩ ቅዱስ ዳዊት አንደበት የኢትዮጵያ ስፍራዎች ይደነግጣሉ ተብሎ የሃይማኖታቸውን ጽናት ትናገራለች። ይደነግጣሉ ማለትስ ምንድን ነው? ቃለ እግዚአብሔርን ለመስማት አይደለምንም። በመስማታቸው በማስተዋላቸው ከእግዚአብሔር የርኅራኄ ጎተራ ተስፋ የሚያደርጉ ፍጥረቱን ሁሉ ይመግብ ዘንድ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል እጅም ምግባቸውን ሰጣቸው። ነቢዩ ዳዊት የሚያስፈሩ እሳታውያን ሠራዊተ መላእክት የሚፈርዱለት የመላእክት ጌታ ፈጣሪው እግዚአብሔርን ለኢትዮጵያውያን ምግባቸውን ሰጣቸው ብሎ አመሰገነ። ስለ ምስጋናቸውም ኢትዮጵያውያን ቀድሞ በሕገ ኦሪት ጸንተው ከክርስቶስ ልደት በኋላ ሕጉንና ትእዛዙን በመጠበቅ ቃሉንም በመስማት በመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል አማላጅነት በሚጓዙባት በንስሐ ጎዳና ተመላልሰው የሚያድነንን የጌታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ተቀብለው ዘላለማዊ ሕይወትን ይወርሱ ዘንድ ለአምላካቸው እግዚአብሔር ተገዝተውለታልና ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ በፊቱም ያመሰግናሉ ዓለም። ሦስተኛም ሁሉን መረመረም ከአዋልድ መጻሕፍት ስለ ቅዱሳን መላእክት ሌላ ንባበ ቃልን አገኘ። ይኸውም እንዲህ ይላል፣ ቅዱሳን ነገደ መላእክት ብርሃናትን ለፈጠረ አምላካቸውና ፈጣሪያቸው እግዚአብሔር ታላቅ ስግደትን ሰገዱ። ቀና ብለውም ወደ ኢየሩሳሌም ተመለከቱ። እኒህ ቅዱሳን ነገደ መላእክት ዓለም ሳይፈጠር አስቀድሞ አምላካቸው እግዚአብሔር ያዘጋጃት የቅዱሳን ጻድቃን አገር ኢየሩሳሌምን አይተው ፈጣሪያቸው እግዚአብሔርን አመሰገኑ። ይህች ሰማያዊት አገር ኢየሩሳሌምን ይወርሷት ዘንድ ቅዱሳን ጻድቃንን የሚረዳቸው የከበረ ገናናው ሊቀ መልአክ ቅዱስ ፋኑኤልም ሜሮጵዮስ የተባለ ጢሮሳዊ ከሁለቱ ልጆቹ አርሲዮስና ፍሬምናጦስ ጋራም ከህንድ በተመለሱ ጊዜ በባህር ወደብ መግቢያ የሸመቁ ሽፍቶች አግኝተው ንብረቱን ሁሉ ዘረፉት። ከዚህ ጢሮሳዊ ሜጵሮስ ጋር የነበሩ ሁለቱ በሽፍቶች አደጋ ሞቱ። በዚህ ጊዜ ሜሮጵዮስን የረዳውና የጠበቀው ይህ የሰው ልጆችን የሚጣሉ አጋንንትን የሚያሳደዳቸው ገናናው መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ነው። በሊቀ መላእክት ቅዱስ ፋኑኤል ያማላጅነቱ ረድኤትም ሁለቱ ብላቴኖች አድሲዮስና ፍሬምናጦስ ከሽፍቶቹ ግድያ ዳኑ። እስከ ሦስት ቀን ድረስም የሊቀ መላእክት ቅዱስ ፋኑኤል ረድኤት በረከት ምግብ ሆናቸው። ሳይራቡና ሳይጠሙ ለሦስት ቀናት ከሾላ ዛፍ ስር የቆዩ ሁለቱ ብላቴኖች ወንድማማቾችን የዚያች አገር ሰዎች አግኝተው ወደ ንጉሥ አላሚዳ ወሰዷቸው። ሁለቱም በንጉሡ ቤት አደጉም። ንጉሡ አላሚዳ ሞቶ ልጁ የዛና እስኪነግስ ድረስም በቤተ መንግሥት ኖሩ። በሊቀ መልአክ ቅዱስ ፋኑኤል የአማላጅነቱ ጥበቃ እኒ ሁለቱ ወንድማማቾች ካደጉ በኋላም ኤድሴዎስ ወደ ታላቁ አገር ጢሮስ ተመለሰም። ፍሬምናጦስ ግን ወደ ግብፅ ግዛት ሄደም። የእስክንድርያ ሊቀ ጳጳስ ወደ ሆነው ቅዱስ አባት ናትዮስ ዘንድ ደርሶም ከአብ ዘንድ ተገኝታ ወደ ዘላለማዊት ሕይወት የምታደርስ የቀናች የኢትዮጵያ ሰዎችን ተዋህዶ ሃይማኖት ነገረው። ይህ እግዚአብሔርን የሚፈራ ሃይማኖቱ የጸና ደግ ሰው ፍሬምናጦስ በነገረውም ሁሉ ቅዱስ አባት ናትዮስ ተደሰተም። አባ ፍሬምናጦስም የእምነትና የነጻነት መገኛ አገር ኢትዮጵያ ጳጳስ ይሆን ዘንድ ግድ አለው። ሰማይንና ምድርን በፈጠረ ሁሉም በያዘ እግዚአብሔር ፍቃድም የአባ ፍሬምናጦስ ከእስክንድርያው ሊቀ ጳጳሳት ቅዱስ አባት ናትዮስ ዘንድ ጳጳስነትን ተሹሞ ወደ ታላቋ ቅድስት አገር ኢትዮጵያ መጣም። ሲና በተባለ የግብፅ ድንበር ዳርቻ ምድረ በዳ ውስጥ
ይህ አባ ፍሬምናጦስ በተጓዘ ጊዜም የመላእክት ፈጣሪ በሆነ አምላኩ ኃይል ለሕዝበ እስራኤል የሚወርደውን መና በማድረስ የተራዳቸው ሊቀ መላእክት ቅዱስ ፋኑኤል ይረዳው ነበር። ቅዱስ አባ ፍሬምናጦስም ከሕዝቡ ጋር አንድነት ከነበሩ ካህናት ጋር ሆኖ እግሮቹ ከመሰናከል እንዳይደነቃቀፉ ይነሳው ዘንድ ታላቁንና ኃያሉን የከበረ ሊቀ መላእክት ቅዱስ ፋኑኤልን በላከለት አምላኩ እግዚአብሔር ፊት በጉዞ ሁሉ ምስጋናውን አቀረበም። እስራኤላውያንስ እግዚአብሔር የሰጣቸውን ቃል ኪዳን አልጠበቁም፣ በሕጉም አልጸኑም። በፈርዖን ግዛት ምድረ ግብፅ በአባቶቻቸው ፊት ያደረገላቸው ድንቅ ሥራውንና ረድኤቱን ዘንግተው በበረሃ ማዕድ ዘርግቶ ዓለቱን ሰንጥቆ ውሃውን አፍልቆ ምግብን መስጠት ሕዝቡንም መመገብ ይችላልን ሲሉ በእግዚአብሔር ላይ አጉረመረሙ። ከእነርሱ ሲልቅ ቅዱስ አባ ፍሬምናጦስ በሊቀ መላእክት ቅዱስ ፋኑኤል ላይ አድሮ እግዚአብሔር ያደረገለትን ድንቅ ሥራ እያደነቀ ወደ ታላቂቷ ቅድስት አገር ኢትዮጵያ ደረሰም። በዚያ ዘመንም የኢትዮጵያ ነገሥት የአባታቸው ስም ሰይፈ ርዕድ የተባለ ሁለት ወንድማማቾች አብርሃና አጽብሃ ነበሩ። አንዱ በጠዋት ተወልዷልና አንዱ በተወለደ ጊዜም በላዩ ብርሃን ወርዶ አርፎበታልና ሁለቱንም አብርሃና አጽብሃ ብለው ሰየሟቸው። አባ ፍሬምናጦስንም ቅዱሳን የኢትዮጵያ ነገሥት አብርሃና አጽብሃ በክብር ተቀበሉት። የጌታችንና የመድኃኒታችን የአምላካችን ኢየሱስ ክርስቶስ የጌትነቱን ኃይልም በታላቋ ቅድስት አገር ኢትዮጵያ አውራጃዎች ሁሉ የቀናች ሃይማኖትን ያስተምር ዘንድ ጀመረም። በትምህርተ ወንጌሉም ታላቋ ቅድስት አገር ምድረ ኢትዮጵያ ሰላምን ተጎናጸፈች። ኢትዮጵያውያንም ንዑድ ክቡር አባ ፍሬምናጦስን ክቡር ስሙን አባ ከሳቴ ብርሃን ሰላማ ብለው ጠሩት። ይህም ሁሉ የእግዚአብሔር ወዳጆች ቅዱሳንን የሚራዳም በከበረ ሰዳሬ ሰይጣናት ሊቀ መላእክት ቅዱስ ፋኑኤል የምልጃ ረዳትነት ተገለጠም። ወንጌላዊ ቅዱስ ሉቃስ እንደ ተናገረውም እርጉም ሄሮድስ በምዕመናን ላይ የተሾሙ ቅዱሳን አበው ሐዋርያትን መከራ ባጸናባቸውና የጌታችንና የመድኃኒታችን ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ያዕቆብን በገደለው ጊዜም ርዕሰ ሐዋርያት ቅዱስ ጴጥሮስን ይዞ በወኅኒ ቤት ውስጥ አሰረው። ቅዱስ ጴጥሮስም በሚጠብቁት ሁለት ወታደሮች መሃል ተኝቶ ሳለ ሁለቱም እጆቹ በሰንሰለት ታስረው ነበር። ወታደሮችም የወኅኒ ቤቱን በሮች ይጠብቁ ነበር። ያን ጊዜም ቅዱስ ጴጥሮስ ያድነው ዘንድ መልአክ እግዚአብሔር ከሰማይ ወረደም። ከመልአኩ ግርማ የተነሳ ወኅኒ ቤቱ በብርሃን ተመላም። የቅዱስ ጴጥሮስን ጎን ነክቶ ከእንቅልፉ ያነቃው፣ ከሰንሰለቱን ፈቶ ፈጥነ ተነስተ ተከተለኝ አለው። ከወኅኒ ቤት የሚያወጣ በታላቅ የብርሃን ግርማ የተመላ የመልአክ ማን ነው? ከአምላኩ እግዚአብሔር ዘንድ ተልኮ ተስፋ የቆረጡትን የሚታደግ ምንዱባንን የሚረዳቸው ይህ የከበረ ሊቀ መልአክ መጋቤ ድንግል ቅዱስ ፋኑኤል አይደለምንም? እንኪያስ የታላቁ ሊቀ መልአክ ቅዱስ ፋኑኤል አማላጅነት እኛን የሚያድነን ዘወትር በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን።